አው ኡሉሂየተሁ ወይስ አላህ ሱብሃነሁ ወተዓላ ደግሞ በብቸኝነት ሊገዙት የሚገባ መሆኑን እንካር ያደረገ ሰው አው ዩንኪረ እስመን ምን አስማኢላህ ሱብሃነሁ ወተዓላ ካላህ ስሞች መካከል አንደኛውን ስም እኔ ይህን የአላህ ስም መሆኑን አልስማማበትም ያለ አልቀበለውም ያለ አው ሲፈተን ሊላህ ሱብሃነሁ ወተዓላ ወይም ከባህሪዎቹ ለአላህ እጅ አለለም አላህ ከአርሽ በላይ አይደለም ለአላህ አይን አለው አልልም ለአላህ ስም ያለው አልልም ለአላህ ፊት አለው አልልም እግር አለው አልልም ካለ ሰውየው ሚማ አጅማ አለይህ እጅማዕን ቀጥዕየን አይ አለይህ ዑለማ ሚማ አጅማ አለይህ ዑለማኡ ዑለማ አልእስላም ቢማዕና ሀዛ አሰለፍ አሰለፍ ሷል በአንድ የተስማሙበትን ምንም ማያጠራጥር የሆነውን ነገር ኢንካር ካደረገ ለምሳሌ ከአዩን ኪረ ሲፈት ልዕልሚ አላህ ስብሃነ ወተዓላ ወደፊት የተፈጠረውንም የሚፈጠረውንም ያልሆነውንም ገና ምነው ያውቃል ሲባል ማለት ነው። ከአርሽ በላይ ሆኖ ዓለም በአጠቃላይ ቆጣጠራታል። በሱ እውቀት ተሱቀት ስር ነቻቸው የሚደበቅ ነገር የለም ሲላል አንድ ድርት ሜዲትራኒያን ባህር ውስጥ የተዛውት የተደበቀን አሳ አላህ ያውቃል ትለኝ ነው እንዴ ካለ ማለት ነው። አልቀበልም አለ። አዩንኪረ ውጁደ አሐድ ምን አልመላኢከቲ አልሙጅማ አለይህም መላኢካዎች እንዳሉ በስማቸው በተለይ የተነገሩ መላኢኮችን የለም ጅብሪል የሚባል ነገር የለም አለ። ሚካኤል የሚባል ነገር የለም አለ። ምሳሌ ከጅብሪል አው ሚካኤል አለይሂ ወሰላም አዩንኪረ ኪታበን ሚን ኩቱቢላሂ አልሙጅማ አለይሃ ለምሳሌ ተውራት የአላህ ሱብሃነሁ ወተዓላ መጽሐፍ እንደሆነ የአላህ ቃል እንደሆነ ተነግሯል። እንጅል ተነግሯል። ነዘቡር ተነግሯል። ሱሑፍ ኢብራሂም ተነግሯል። ቁርአን ተነግሯል። ከነዚህ መካከል አንደኛዋን እንኳን አልቀበልም ካለ ከዩንኪረ ዘቡር ለምሳሌ ዘቡርን አው ተውራት አው ቁርአን አው ዩንኪረ ነቡወተ አሐድ ሚን አልአንቢያ እንዲማ ቢማቸው ምንም ሸክ የለውም። ያመኑበትን ሰለፎች ያመኑበትን በቁርአንና በሐዲስ ተነግሮላቸው ያመኑበትን አንድ ነቢይ አይ የኢሳ ነብይነት እንኳን ይቃወማለሁኝ አልቀበለውም ሱለይማን ነብይ ለመሆኑ እንኳን ችግር አለብኝ ይዝ አልቀበለውም። እናንተ ተመኑበት እንጂ እኔ የዓለማው መብት አለኝ አልቀበለውም። ይሄ አባቱ እያለ ልጅ እንዴት ነብይ ሊሆን ይችላል? ይል ይችላል አይጠፋም። ምን ሞልቷል? እሺ ከአዩን ኪረ ሪሳለተ ኑሒን ኑህ ተልከዋል የሚለውን ጉዳይ እኔ እንኳን አላስማማበትም። አው ኢብራሂም ወይም ኢብራሂም አሁድ ዓለይሂሙ ሰላም አው ዩንኪረ አልበዕተ ሊልአጅሳዲ ወልአርዋሒ የሞተ ሰው በዲን የሆነና የተለየች ሩህ እንደገና በአንድ አካሏ ውስጥ ገብታ ትቀሰቀሳለች የሚለውን ጉዳይ አፈር ተሆነ በኋላ ነፍስ መልሳ አካሏን ፈልጋ ገብታ ሰው ሆኖ ይነሳል ማለትን ይህን አላምንበትም አለ። አው ዩንኪረ አልሒሳበ ወይም ደግሞ ለምርመራ ለደመወዝ አላህ ፊት መቅረብ አለ ሲባል ኧረ ይህን የምን ደመወዝ ነው ደግሞ እዚህ ያለቀሰ ዛ የሚያልቅስ መጀመሪያ መነሳቱ ግና ለሂሳብ ደርሳችሁ የሚል አይጠፋም። አው አልጀነተ አው ናራ እሳት የሚባል ነገር የለም። እሳትና ጀነት ብሎ ማለት እዚህ ዱንያ ላይ የመቸገርና የድሮ ብለው የሚያልፉ መልተው የለም እባክህ እዚሁ ነው ያለው። ጀሃነምም እዚህ ነው ያለው፣ ጀነትም እዚህ ነው ያለው። ድል ብሎ እንደፈለገ መሬትን የተሽከረከረባት አየሯንም የበረረባት ባህሯንም የሰጠመባት ሰው ካለ ያ ጀነት ነው ያለው ይላሉ። እዚህ ደግሞ በድህነት የተቆረማመደ በበሽታ የተቆረማመደ ሰው እሳት ማለት ይሄ ነው አለ። ከራብ አለንጋ የከፋ እሳት አለ ይላል። ጠይብ አው ዩንኪረ ኒዕመል ቀብሪ ተሞቱ በኋላ ደግሞ ቀብር ውስጥ ረውዶት ሚሪያድ ጀና አው ሑፍረቱ ሚን ሑፈሪ ኒራስ ተባለ ጀነት ውስጥ ሙስሊሞች ይጠቀማሉ በአላህ ጸጋ ኒዕማ ይጠቀማሉ የሚለውን ጉዳይ ቀብር ውስጥ ማለት ነው። አፎን ቀብር ውስጥ ይሄን አላምንበትም። በድን ሆኖ እንዳይገማ ወሮረ ነው ምንጠትላላችሁ። አው አዛቢል ቀብር ወይም ቀብር ውስጥ ሰዎች ሙጅሪሞች ከሆኑ ካፊሮች ከሆኑ ይቀጣሉ በስራቸው የሚለውን ነገር አላምንም ይሄን ካለ ማለት ነው። አው ዩንኪራ አንላህ ተዓላ ቀደረ ጀሚዐ አልአሻኢ ቀብለ ሑዱሲሃ ማንኛውም ነገር ከመከሰቱ በስተፊት አላህ ሱብሃነሁ ወተዓላ ወስኖትና ለውሐል መፍዙ ላይ ጽፎታል። እንደውም መሬትና ሰማያትን ከመፍጠሩ በስተፊት 50 ሺህ ዓመት ርቀት ላይ ነው ጽፎት የጨረሰው። መቼ፣ እንዴት፣ በማን ቦታ፣ በምን አይነት መልኩ እንደሚከሰት ሁሉንም ጽፎታል፣ ቀድሮት ወስኖታል የሚል ጉዳይ አረ
ስንት እንቅልፍ አጥቼ ስንት አማካሪ መሀንዲሶችን በሰፈከቱን ስራ አላህ ያቀድሮታል ትተኛለህ እንዴ ዘይላል? እኔ ብተኛ እኮ ተኝቼ ቀረኋል። አንተ ከመፈልሰፈ በስተፊት አስለን አለመቀደሩን ታውቅ ነበር? ያውቃል ያ ጀማ መቀደሩን አለመቀደሩን ያውቃል? ስንት የኸጠጠ ስንት የለፋ ሰው ታይሳካለት የሞተ የለም እንዴ? ስለ የኢማራውን ቁጭ አድርጎ ገንዘቡ ተይዟል። በቃ በዚህ አይነት መልኩ መሀንዲስ ነው ስራሱ አማክሮ በቃ መውጫ መግቢያውን ሁሉ ይሄ ለሳሎን ነው ይሄ ለምንድን ነው ይሄ ለምንድን ነው ብሎ ከፋፍሎ ከሪጣ ላይ ነድፎ አብቅቶ ሲያበቃ ጀምሩ መሰጥሎ ሁን ሲያደርጉ ይሞታል። ተሳካለት እሱ እንዲገነባበት እንዲበት አልቀደረም። አያችሁ ሰበብ ብቻውን በቂ አይደለም። እና ይህን ገና ተመከሰቱ በስተፊት አላህ ያውቀዋልና ቀድሮታል ማለት አልቀበልም ካለ ወሚንሁ ከዚሁ ጭምር ይመደባል። አዩሱሒሃ አድያን አልኩፋሪ ከልየሁዲ አዊ ነሳራ። ዛሬ ብዙዎቻችን ሰጥመን የተቀመጥንበት ነው። ሁሉም የኪታብ መጽሐፍ ባለቤት ናቸውና ክርስቲያኖችና ይሁዳዎች ካፊር አይባሉም። ትክክል ናቸው። ኦሪትን እየተከተሉ አይደለም ወይ? እንጅል እየተከተሉ አይደለም ወይ? አላህ እንኳን አህለ ኪታብ ብሏቸው የለም ወይ? ለምን እንደ ሌላ ዓለም ሙሽሪክ ለምን አላላቸውም? ለዚህ ወይ ጋር አትልም ብሎ ይከራከራሉ። ካፊር ለማስ እንዲመቻቸው ማለት ኛ ላይ ሙሽሪክ ናቸው እንጂ አህለ ኪታብ አይደለም አሉ። አህለ ኪታብ ናቸውታል ብላት ይበቃል ብሎናል። እናላ እነዚህ ደግሞ ወሰንይ ናቸው እንደውም አሉ። ጣዖት አምላኪ ናቸው አሉ። ማን ነው ያለው? እኛ ሀገር ደግሞ አህለ ኪታብ ከሌለ የትም ዓለም የለም። ከቀደምቶቹ የእንጅል ተከታዮች እና የተውራት ተከታዮች የኢትዮጵያ ሰዎች ናቸው፣ የታወቁ ናቸው። ቁርአን ወርዶበት ለተጅደና አሽድና ሲአዳወት ለለዚነ አመኑ ልየሁደ ወለዚነ አሸርኩ ወለተጅደና አቅረበሁም መወደት ለዚነ አመኑ ለዚነ ቋሉ ኢና ነሷራ። ይሄ የወረደው በሀበሻዎች ነው ተብሏል። በሀበሻዎች ነው እንደውም የሚባለው ሀያቄ ስምጠ መቃስ ያው ሰማው ተቀባሉ ወይም በነጃሽ እና በዙሪያው ባሉት ሰዎች ቀጥታ ቁርአን ሲነበብለት እና ደብዳቤውን ሲሰማ የረሱል ላ ደብዳቤ በቀጥታ ነው የሰለሙት። እሱም ና ሆኑ ቄሶቹ ወይዛ ሰሚዑ ማ ኡንዚለ ኢለይህም ተራ አዕዩነሁም ተፊዱ ሚነ ደም ያለቅሳሉ። አልቅሷል። ነጃሽ እና ቄሶቹ ሰቅ ብለው ያለቀሱት ቁርአን ሲነበብላቸው። ትክክል ነው። ምንም የጨመረው ከአንድ ቤት የወጣ ነው አለ የኢሳና የመሐመድ እዚያ የሰው ያባባል ከአንድ ቦታ የመጣ ነው፣ ከአላህ ዘንድ የመጣ ነው። ትክክለኛ ይኖራል። ዛሬ ሰለጠን ተብሎ ማለት ነው ኪታቦች ናቸው የሚባሉት ካፊር አይባሉም። ክርስቲያንና የሁዲዎች ያን ሰው ሃይማኖታቸው አሁን ተቃርቦ አዲያን እያለ መለኮታዊ ሃይማኖት ናቸውና መመሪያ ያላቸውና ተቃርቦ እሳቸውን ለማገናኘት በአንድ ተስማምተው እንዲኖሩ ሁሉም ትክክል አድርጎ እኮ ማለት ነው አንዱ አንዱን ሳያነውር ሙስሊሞች ክርስቲያኖችን ትክክል ናቸው እያሉ ሙስሊሞች አንድ ነን የሚያለያየን ቢላዋ ነው እንጂ የሁለታችንም ትክክል ነው እያሉ ሊሄዱ ማለት ነው። ይህንን ትክክል ነው ብሎ ያመነ ሰውዬ ከዚሁ ይመደባል። አው ገይሪህም ወይም ተነሷራዎች ውጭ ማለት ነው። አው ላዩከፊሩሁም ካፊር ናቸው ሲባል ላካፊር አይደሉም ማለት አለ ኪታብ እንበላቸው እንጂ የመጽሐፉ ባለቤት እያለ ጌታቸውን ቆጠርታች አንተ ካፊር ናቸው ስ አትም እዚህ ዶክትሬት ያለው ሰው ትላልቅ ሰዎች ዛ አይባሉም ስህተት ነው ብሎ እኔ ተከራክሮ እያለ አረቦች እንኳን አሁ የቁለ ኢነሁም ለዩከለዱ ፊናር በስህተታቸው መሐመድ አለ ስላት ስላም ባለመቀበላቸው ቁርአን አለ ባለመቀበላቸው ተቀጥተው ይወጣሉ እንጂ አስሉ ዲናቸው ትክክል ስለሆነ ዘላለም ጀሃነም ውስጥ አይኖሩም የሚል ሰውም ታጋጠማችሁ። ይህም ከየት ይመደባል? ከዚህኛው ይመደባል ማለት ነው። ማድረግ ይፈላ እንዋለን። ወሚንሁ አንየንሲ በነፍሰሁ ኢላ ገይሪ ዲን ልእስላሚ አንተ ስለምን እንደ ራላን ፈራተው ያው የሁዲ ነኝ እኔ ከዚያ ልጅ ምን ታደረጉኝ? ክርስቲያን ነኝ አውጃለሁ። ሰዎችን እኮ ለማናደር ወንድም የጓዝህን ጠቅለህ ወጥተሃል። ያንተ ጋ ያለ ላይ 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 አይረባም። እንደገና አንድ አዲስ ቶበተ ከተመለስክ ነው እንጂ አሁን ጓዝን ጠቅልለህ ወጣህ። አረ ተዛም አልፎ ሌላም አለ። ወይም ሙስሊሙ ሰውዬ አንተ የሁዲ ነህ አለው። ያ የሁዲ አለው፣ ያ ካፊር አለው። ያንኛው ካፊር ሆኖ ከተገኘ
እስልምና የለበት ነው እንዳለው ነው እንዳለው ስሙን አግኝቷል። ያንኛው ግን እስልምና ትክክለኛ እስልምና ከሆነ የሁዲነቱ ወደ ማን ይገለበጣል? ወደ ተሳዳቢ ይገለበጣል። ካፊርነቱ ወደ ሰላም طيب ومنه ان ينكر صحبه ابي بكر يا ابو بكر صحابي مهون النبي عليه الصلاه والسلام ጓደኛ በተለይ ታማኝ ጓደኛ መሆኑን አላቅም አላው ከመስዋባ ነው ደግሞ የሙርተድ የካፊር ምሉ ሻአን መስል ማለት ነው عليهم عين الله او يقول بردتي صحابتي صحابዎች ነብዩ አለይሂ ሰላሁ ዐለይሂ ከመጡ በኋላ እስልምና አለቀ ወጥቷል ሙርተዶች ናቸው የሚል ራፊዳዎች ኢራን በአጠቃላይ በዱ خليج العربي كمان ሻአዎች ኢራን ራፊዳ አክት ያሉ ይሆናቸው ጧት ማታ አቡበከር ነበር صحابዎች የሚራገቡ ማለት ነው አው አክሰረው ወይም ዘዎቹ ዘዎቹ ሰዎች ስለው ተመልሰዋል ብሎ የሚያመሰው አው የቁለ በፍስቂም كلهم የነብዩ አለይሂ ሰላቱ ወሰለም ሷሃባዎች ጋጦ ወጦች ናቸው ብሎ የሚናገር አመጽኞናቸው ለሸሪዓ ተገዥ አይደሉም ያለሰው ማለት ነው። አው ينكر وجود الجن ወይም ጅን የሚባል ነገር በአለም ላይ የለም ጅን መጥቶት ጅን ምን ብሎ ሲባል ማለት ነው ኦኬ ይሄ ሲት ዝም ብሎ ተረት ተረት ነው ጅን የሚባል የለም ማለት ጅን ካለ ለምን አንዳየው ማለት ወሬ አንተ አላይ አላይ ይሁን ዘንጅ ዳረ ምንም እንደሚመስልደው ያንተ ጅንዝ ጅን ለማየት ብቃት የለህም አላህ ብቃት ስለሌለ አላህ ሰጥቷቸዋል ወይ ላንድ በረገክ ነበር ምትኖር ማለት ትገባ ነበር ጅንን በተፈጠረበት አካል ወጣማኝ ማይካል በታሪክ ሲለው አብረ በቀመጣሽ ነው። ለዚህ ነው ጅብሪል እንኳን አለይሂ ሰላቱ ወሰለም ለነብዩ አለይሂ ሰላቱ ወሰለም ሲመጣ በሰዎች እየተመሰለ የሚመጣ ነበር። ሁለት ጊዜ ነው በህይወታቸው አግኝተው ያለ ሰላም ሰላም በተፈጠረበት አካል ሆኖ አንድ ጊዜ ፊት ሰማ አንድ ጊዜ ፊት አርት መሬት አዩንኪራ ኢግራቀ ቀውሚ ኑህ የኑህ ሰዎች አላህ ሱብሃነሁ ወተዓላ በውሃ አጠፋቸው ምን ተረተረት ነው የድሮ ተረተረት ነው እንጂ ትክክል አይደለም በትክክል የጸድቅ አይደለም አላምንበትም ካለ ማለት ነው የኑህ ጀማ አሁን ሂዳሊካ የነ መሳሰሉ بما أخبر الله عنه في كتابه من أخبار الأمم الماضية سألفوا أمتوش تتنقروا تاريخ تنقروا تنقروا أخبروا المعلوم من الدين الضرورة وقت تاريخ وقت من الإسلام النار طوال رسول وإما سم استيعان واستقام بالإسلام إن يبدو يوم يرمون كان يدر قبت إسلاما أقلوا لما يت ويم لما اللاقت لما السالك ነው ማለት ነው ትቢት አለበሰው ማለት ነው ወሃዳ ኩሉሁ ኩፍሩን ከእስልምና ይወጣል በአጠቃላይ አደጋ ነው በጣም ከእስልምና ዋዙን ተቀሎ ይወጣል ይህ አይነት እምነት ያለው ሰው ነው طيب ونحو ذلك مما اخبر الله عنه كتابه من اخبار الامم الماضيه او غير ذلك اي يمكن وجود سبات السماء የሚባለው ነገር አላምንበትም ማለት ነው ሰውዬው ይሄ አንድ ነው ሰማው ምን ያው ነው እንደውም ማለት ሰልጣኛ ነው ማለት ነው እንደውም ሰማይ የሚባል ነገር የለም ማለት ጋዝ ነው እንጂ ተፈራሪ ወደ ወደ ከባቢ አየር ብቻ እየቀለለ ይሄዳል ጋዝ ይሆናል እንጂ አሉ ኦክሲጅን የለውም እንጂ ማለት ነው እርቀቱን ባሁን እንዳሁን እርቀት ነው ያው ታደሳ የት ሄዱ እሳቸው እሳቸው ኩስን ትርምጃናት ይሮ ተጂማ አስረን ተተወሰነ ከፍታ በላይ የሰው ልጅ ከሄደ ህይወት አይኖርም ተመልሶም መንኮራኩሩ መምጣት አይችልም። አውሮፕላኑ አሁን ተተወሰደ ጫማ በላይ ከወጣች ተመልሳ በላይ ማረፍ አይችልም። ለምን ስበት የለም ኦክሲጅን ይቀርሳል። ለዚህ እኮ ነው ከአንለማ የሰዓዱ ፊሰም አላህ ሱብሃነሁ ወተዓላ ላይ ሲመስለው ማለት ነው የሙሽሪኮችን ህይወት ይመስለው ልክ ወደ ሰማይ እየተጋገለ እንደሚወጣ ነው አለ። ለምንድን ነው ታዲያ የሰዓዱ ያለው በጣም ተጨናንቆ ነው የሚሄደው ከባቢ አየር ስለቀለለ ነው አላህ ከባቢ አየር ይቀላል ስራ ነው እንጂ ማለት ነው ይጨናነቃል መውጣት አይችልም። ስለዚህ 500 ዓመት እኮ ያሰራል የተባለ ያጀማ 500 ዓመት ያሰራል የተባለው ነገር እርሳቸው ስንት ጫማ እርቀት ላይ ሄደው አላገኘንም አሉ። ምንድነው ጋዝ ነው አሉ ወደ ላይ ዝም ብሎ እርቀቱ ያው እየቀጠለ ነው በወጣ ቁጥር እርቀቱ ያው ነው አሉ። ያው ነው አልደረሳችሁማ ምንም አልቆረጣችሁም ትንሳል አንድ ሶስተኛውን እንኳን አላዳችሁም እና ነው ምንላችሁ ማለት ነው። ጨረቃ ላይ ወጥተለ አሁን ወጥ ይችላል አጭ ጨረቃ ዘርች አለችው ይታለ ሰማው ድንገት
እንግዲህ ፀሐይ ላይ ወተናል ይበሉ ወንድ አይችሉም አይሉ። ስለዚህ አንዱ ሰማይ እንኳን ደርሶ መሄድ አይችልም የሰው ልጅ። እሳቸው ግን ወደ ሰማይ ወደ ፀሐይ ጉዞ ምንድን ነው ያሉት? አይመች ሽርሽር፣ መንገዱ ረጅም ነው፣ ብዙ የሚያስቸግር ያሽግራል እንጂ ግን ይደረሳል። በጣም ሙቀቱ የማያሰድም አሉ። ወደ ላይ ሁለተኛ ክፍል አማርኛ ትምህርት ተስተምሳ ትምህርት ላይ እብራሂም ግጥም አለች አለ፣ ስለ ጨረቃና ስለ ፀሐይ። ጨረቃ ሄዶባታ ይላሉ፣ እናምናቸዋለን። ምን ችግር ጨረቃ ወጣ ቢሉ እናምናለን። የለብንም ቅርብ ናት እሷ፣ ሰማ ቢናደርስማ ምንኛውም ያው አውስትራሊያ በዛ ምናምን ያገር አለ ሰው ጨርሶ በረዶ ነው አመታመት እዛው ላይ ርዝቃቸውን እዚያ እዛው ላይ ይኖራሉ ሰዎች። ያው ምን የማይለም ነገር የለም። ይሄ እንኳ ቀላል ነው። ማሞቂያ ይዘው ይላሉ። ምንም ሞተር ውስጥ ነው ያሉት። ምን ችግር የለው። አላ ኩል ያሉ እውነታቸውን ከሆነ እናምናቸዋለን። እሳቸው ጋር አንጣላማ። ውሸታቸውን አልደረሳችሁም ብለን ጨረቃ ላይ ግን ሲሰማው ዱንያ ላይ ደርሰናል ወይም አራት ፀሐይ ላይ ደርሰናል ቢሉ ውሸታም እንላቸዋለን። የለም አይመችማ። ጠይብ አልንኪሩ ውደ ሸይጣን ሸይጣን የሚባል ነገር ብሎ አልቀበልም ያለው አልንኪረ ኢኽራጁሁ ሚነል ጀነቲ ማን እንትን ያለ ሰው የካደ ሰው ነው። አሁን ሸይጣን ኢብሊስ እና ደምን ዘው ጀነት ውስጥ አድርገው ሰውሳቸው ጀነት ውስጥ ነው ሰውሳቸው ብሎ አላህ ነብይ ብሎ ተረተው ጀነት ነበረ ከዛ ወጣ የሚባለው ነገር አለ ውሸት ነው አለ። ይሄ ተረት ተረት ነው የሚል ሰው አው የቁለ ቢተናሲክል አርዋሂ አዲስ ሩ የሚፈጠር የለም የሚል ባሉ ደግሞ ደህሪዎቹ አዲስ ህይወት የሚፈጠር የለም አሉ። አዲስ ህይወት አይኖርም አሉ። አባቶቻችን ይሞታሉ፣ የእሳቸው ሩህ እንደገና በህፃኑ ላይ ገብታ በአዲስ በሚወለደው ተተክቶ ይመጣል። ተናሱክ የሚባል ነው። ተናሱ ካላ ተፋል ወላሃ ኢላ አርዋሂን ኡኽራ ታንዱ ወደ አንዱ ይቀያየራል ብሎ ያመነ ሰው አዩንኪረ ኢንዛለል መኒ ወሰልዋ አላ በኒ እስራኤል ከሰማይ ደግሞ የበራሪ ስጋና ማለት ነው ማር የመሰለ ነገር ሀላዋ ከሰማይ መውረዱ ወይም እንጉዳይ ይሉታል ከሰማይ መውረዱን ኢንካር አደረገ። አዩንኪረ ቂሶት አስሓብ ልከፊ ቅድም የተጠቀስኩት አስሓብ ልከፎችም ደግሞ ተረት ተረት ነው እንጂ እውነት የለውም ያለት አዩንኪረ ቂሶት አለዚ አማተሁ ላሁ ሚአተ ዓሚን ማን ነው አዘር ዑዘይር ነው ኡዘይር ማለት ነው። አፈር ኡዘይርን ነቢይ ኡዘይርን 100 ዓመት ገሎት መንገድ ላይ ወርቆ ቀሰቀሰው ከአንድ መቶ ዓመት በኋላ ማለት ነው። ከስሚያሚን ፈንዙር ላቱ ሚቆሽራ ቢክለት ሜትሰነ ያለውን ይህንን ይህን አላምንበትም መንገድ ላይ ወርቆ 100 ዓመት ማንም ሰው አላየውም መባል ይህ ሙቶ ተነሳ መባል አላምንበትም ማለት ወነህዊ ዛሊከ ይህን ሁሉ እንትን ያለ የካደ ሰው ምን ይሆናል? ሰውየው ካፊሩን ኻሪጁ ሚነል ኢስላም ከእስላም የወጣ ካፊር ነው የሚሆነው። ጠይብ በአዩን ኪረ ተሕሪመ ልሙሐረማት ዛሂረት ልሙጅማዒ ዓላ ተሕሪሚሃ ከሰሪቀት ወሹርቢ ልኸምሪ ወዚና ወተበሩጅ ወልኽትላጢ በይነ ርጃል ወኒሳኢ ወነሕዊ ዛሊከ አው ያዕተቂድ አነ አሓደ የጁዙ ለሁ ኽሩጁ ዓላ ሸሪዐት ነቢይ ሰለ ላሁ ዓለይሂ ወሰለም ፈላ የጅቡ ዓለይሂ ልእልትዛሙ ቢአሕካሚሃ فيجوز له ترك الواجبات وفعل المحرمات او يعتدي على حدود الله تعالى جيم اي ينكر حل المباحات الظاهره المجمع على حلها كاي يجحد حل اكل لحوم بهيمه الانعام او ينكر حل تعدد الزوجات او حل اكل الخبز ونحو ذلك ذات أن ينكر وجوب واجب من الواجبات المجمع عليها إجماعا قطعيا كأن ينكر وجوب ركن من أركان الإسلام أو ينكر
يذكر أصل وجوب الجهاد أو أصل وجوب الأمر بالمعروف والنهي عن المنكر. ها أن يذكر سنية سنة من السنن أو النوافل أو يذكر استحباب صيام التطوع أو حج التطوع أو سرقة التطوع ونحو ذلك. طيب باء ولتن يمنعوا أن ينكر تحريم المحرمات حرام يهونوا نقرأتشن بقرآن بحديث حرام نتاكشو ترقاقتا بنسوس حرام نتاكشو يترقاقتا نقر الظاهرة قلت يهونوا حرام وشن لما سالي تج حرام لولو منتلع لاتشو زم حرام لو تلع لاتشو بسرق حرام لو انتلع لاتشو ين على من ربتهم بلو إنكار درقا المجمع على تحريمها بشم بسر بقى لميل عندي ما عليم يدلم زم مثل ميبقى لميل ما يجي مجمع عليه نو اتينا كسكت عليه لمن وشرب الخمر طيب ما تطاتن والزنا زموز مزه والتبرجي راقطا مير توجايتو مير لسلي ما لازم عقل يالو عالم مسلم عالم ما يلو يبقى الله تعالى له اندو خلافاتهم انفال يالو هون تخلفوچ انفال معناته معاصروچو املاي نو خلافاتهم يالو وحجاب مرو حجاب سنه نو واجب نو معناته لاي نو ፊታቸውን ተሸፍኖ ወጣቱ ዋጅብ ነው ሱና ላይ ነው እንጂ ማለት ነው ለመሸፈኑ መኖር መሸፈን በሸሪዓ መኖር አይጣሉም በዘላይ ስለዚህ ተቋቋ ተጋቂጣ መውጣትን ተብረጅ ማለት ይሄ ነው ስስ ልብስ መልበስ ወይም ጠባብ ልብስ መልበስ ኩል በመቋል ሊፕስቲክ ምናምን ሚኪያጅን ተቀባብተ መውጣቱ ይሄ ተብረጅ ነው ቀጭ ቋጫ ማለት ማለት ነው ተብረጅ ወጣ ማለት ነው ይሄን በፈራርበት ትባለበት ሶፋሳይ ትባለበት ያለ ሰውዬ ማለት ነው ይሄን አትከልክሉ ሰውን አታጣሙ ይሄ ሸሪዓ አይደለም የሚል ሰው አለ طيب والاختلاط بين الرجال والنساء ወንድ ሴት ተቀላቅሎ አንድ ላይ ቢሰራ አንድ ላይ ቢተኛ ላይ ቢጫወት አንድ ላይ ቡና ቢጠጣ አንድ ላይ ይበላ ምንድነው ችግሩ እናንተ ሙተሸደዱ ናችሁ አክራዶች ናችሁ አላህ ያላጠበቀውን እና ባቂዎች ናችሁ ያለ ሰው ይሄን እስላም መሆኑን አላቀም ይሄ አላህ ብሎ ከሆነ ተስቷል እንደ እስላም አልቀበለውም ካለ ونحو ذلك ان مساسل النجر كله او يعتقد ان احدا ويم ليامنوا ان احد يجوز له الخروج عن شريعه النبي صلى الله عليه وسلم وليوچ سطرنا يمسترو يتلايه نو ها اي مرامرو ميول يحات علت قالوا منجدو بزونه ديوان فتت የሸረሪት መንገድ አስክሪም ገብት አሉ። ስለዚህ እሸዘመን አላችሁ የምን የሚገባው ደግሞ ልጅ ብቻ ነው። ተራው ሰውማ መቼም ነው ስንገትና ሸጣን ተከትሏል ለሚሄዱ ምን እዛ ላይ ምን ብዙ የሚዳፈረው ነገር ስላለ ማለት ነው ለሚዛን የሚያስቸግራል። ስለዚህ በሸሪዓ ሚዛን አይታይም ወላያ ወልይና ወላያና ሸሪዓ አሊፉና የሚስጥሩና የሰጠሩ አሉ። የተለያየ ነው መንገዱ። ስለዚህ አና አሐደን የጁዙ ለው ኹሩጁ አን ሸሪዓቲ ነብይ ሰለላሁ ዐለይሂ ወሰለም ለወልይ ጣጅ መጣጣ ይበቃል ሞተ ታርቆ ስለሚተፋው ለነገሩ ምን ተጣጣቸው ምን ተፋቸው ተብሎ ተጠይቋል። ስለዚህ ይሄን ያመረሰው ወልዮች አላህ ሱብሃነ ወተዓላ ለይተ ለከራም መስለሰጣቸው ለምሳሌ በረመጣ ብላት ይበቃላችኋል ተታይቱም ለክሽም ይሄን ያረሰው ማለት ነው ነዛው ወጣልሽ ነብዩ አለይሂ ሰላሁ ሰላም አርሽ ላይ አይደለም ያሰገዱት እዝ ነው ስገዱ የሚያሉት እዝ ነው እንጂ አርሽ ወጣችሁ ስገዱ አይደለም ያሉት። ስለዚህ አርሽ ላይ የሚሰግዱት አለ ማለት ነው ተነብዩ ሸሪዓ ወጣል ማለት ነው ያው ውሸት መሆኑ የተረጋገጠ ስለሆነ ማለት ነው። እሺ ፈላ يجب عليه الكلام باحكامها በእስልምና ህግ ተወስኖ ተገድቦ መጓዝ አይወጅብበትም ብሎ ያመነሰው የሰው የምንድነው فيجوز له الصلاة ترك الواجبات يا بوجهلو ነው ቀይር በሸሪዓ የለም የሄደው ተርኩ الواجبات ግዳጅ ሆኖ ደግሞ ፈናፈና አገብቶ ሸገሪ ሰርሞ ተምሏል ያቀ ፈናፈና አካቸው ሳቸው አብዳት ነው ነገሩ አቅል የለው ሰው አብዶ ነበር ማለት ነው እንዴ ሼክ ተብሎ ማለት ነው ረመዳን የሚበላ ሰው በአቅሉ ሆኖ የለም ፈና ብሎ ፈና ብሎ ማለት ጠፍተው ማለት ነው ጠፍተው ቆሙተው ቆሙ ማለት ነው የለም አቃቸው የለም አቅላቸው ተከለ ደግሞ አብደው ነው ማለት ነው ያበደ ሰው ደግሞ ጾም የለበትም ይበሉ ምንም ችግር የለም ግን እብድ መሆናቸውን ያረጋግጡልን ይመኑልን ነው ግን እሳቸው የሚሉት ይኸው ለውላያ ነው
እንደውም እኮ ትልቁ ሰው ነው ሼክ ጫሊ እኮ ነው ሼክ ጫሊ ፈናው ፈና ገብተው ሶስት ከሷሷለ እኮ ይሄ እኮ ግን ይሄን ማመር እኮ ነው። አንድ ሰው ነው በአቅላቸው እያሉ አይወጡም ከሸሪያ። አይ ውላያ ነውና ወልይነት ነውና ከከራባ ጉዳይ ነው መውጣት ይበቃላቸዋል። ለሳቸው ኩሉ ከማሽቱም ብሏቸው ጀሉ እያሉ ድሮ ሀድራ ሲያስብሉ ማለት ነው እንደፈለጋችሁ ብሏቸዋል አላህ እያሉ የፈለጉትን ይሰራሉ። ሰጠር ቁርአን ተከትሎ አይሄዱም አይይዛቸውም ሲሉ ቁርአን ላይ ቁርአን ተርቁራ በጸረ ሲጀምር ቁርአንና ሀዲስ ላይ ያለ ብዬ አምን ነበረ። በኋላ ግን ቁርአኑ ምስቀራው የለም ሀዲሱን ታዲያ ፍቂሁን ምስቀራው እንደፈለጋችሁ ሁሉ ሸሪዓ ያጣሁ ወተቁላ ምን ያርግት ህን ድረ عند الله الاسلام ሲሉ ይሰማ ያዩ ለምን ደሆል እንደፈለጋችሁ ምን ይባል ነገር የለም። ታዲያ ፈጅዙ ለው ተልኩል ዋጅባት ወፊዕሉ ሙሐረማት ሐራም እንደፈለገ ቢሰራ ለኛ ሐራም አይሆንም ብለው አዳም ሴቶቹን ይዘው አዳም መግባት ይሁን ፍርዱ ይቶ ካለ ዛሬ ሚስት እንጀባት ትለንም ደስ ይላል። አረ እንደ ሸህ እንዳልኩ ይላል እሱ እዛ ግደልየተኛ አልጋው ላይ ሳቸው ይዘው ይተኛሉ ወልጅ ተብየው ማለት ነው። ይሄ ምንድነው? አረ ግን እኛ ምን እናቋለን አለ ጌታ እንደሆናችሁ እንደፈለጋችሁ ብሏቸው አለ እሱ ራሱ ሲሰጣቸው ለቃ አንተ ፈርመህ ነበር ነብረህ ነው ምስክር ተጠርተህ ፈርመህ ነበር አንተ እንደፈለጉ ሁኑ ብሏቸው አለ የሚል ፍርድ ማስፈራረም አላ ጋር ዱርዬ ልጅህን ሲቀማ ዱርዬ ሚስትህን ሲቀማ እንዲሁ ሌላ ነበር የሚገባው ያውም ስለዚህ ይሄ ይበቃላቸዋል። አው ያተቀደ ባይናገር እንኳ ሆኖ ባይናገር እንኳ በልቡ ይህን ነገር ታመነ። አረ ሰውዬ ወዲ ነገር ሰውዬ ስጠጅ ስጠጡ እያየው ማለት ነው ተሰልፎ ዘመን ስጠጅ እያየው አዲና ጉር ቁርአን ተይሱ እዛ ላይ ደም ከዛ ወዲ ታያገር እንኳ ናገራቸው ስለ ስለ ቆሞ ተተረደው ማለት ይበቃላቸዋል እንዲፈልጋችሁ ታረጉት ተብለዋል። ማን ያለው? አላህ አላለም። ወልዮችን አላህ ራሱ ማንነታቸውን ተናግሯል። አለዚነ አመኑ ወካኑ ይተቁን ሸሪዓን የሚጠብቁ ናቸው ጥንቅቅ ብለው የሚሄዱ ናቸው እንጂ አለ አምነው ሸሪዓን ጠብቀው ተጠንቀው የሚሄዱ ናቸው እንጂ እንደፈለጉ የሚሆኑ አላለም። እስልምና አላህም በቁርአን አላላቸውም። ወልዬ ብቻ ነው ሌላ ወልዬ የለም። ስለዚህ ይበቃላቸዋል። አው የተቂደ አነ አህደን የጅዙ ለሁ አያህኩማ ሊፈርድ አው የተሐከመ ወይም ሊፋረድ ኢላ ገይሪ ሸርዒላሂ ሸሪዓ ፍርድ ቤት የተሟላ ሸሪዓ ፍርድ ቤት እያለ አይማ ዓለም አቀፍ ህግ ነው የሚዳየኝ ጉዳይን የሚያይልኝ ወይም ፌዴራል ፍርድ ቤት ነው የሚያየኝ ወይም የአባቶችን የባህል ሽምግልና ነው ፍርድ ነው ፈርደኝ በሸሪዓ አንድ ሰው እየተመስግሎተን እንደ ኡስታዝ እንደው ሌላ ደረጃ ታንደር እያል እንደረስ ነውና በይቃም ተታታል እዚህ ግን እናንተ ዝም ብሎ ማን ሰው የሆነ አሳየን ሌላ ሰላም ብለን አሁን ጠየቅ ነው በቃ ክላስ እንግዲህ ተገናኙና በመጥፎ መተሳሰብ ሳይሆን ተገናኙና መቼም ሙስሊሞች ነን ሸሪዓም ማን ሀቅ እንዳለው ማን ሀቅ እንደለው ግልጽ ነው በግልጽ አስቀምጣችሁ እናንተ እንዴት እንድትዋዋላችሁ አሁን ይታይላችኋል አሉ ላላ ኡስታዛ ሸሪዓ ጀምር ነው መጀመሪያውን በሸሪዓ አልፋረድም አላ ልጃው አረ ሙስሊም ላላ በሸሪዓ አልጀአልም የጀመር እንደጀመረ ጀምረማ በዛው ይጨርሳል እንጂ ሸሪዓ ላይ ብናፈልግም ማለት ሐቂቀተም በኋላ ጉዳዩ ነው ማለት ነው። በሸሪዓ ቢታይለት ለሱ ነበር የሚፈረድለት ማለት ስናየው ለሱ ነበር የሚፈረድለት ግን ፈራው ገና እንግዲህ እሱ የምንድን ነው እምነቱ ሸሪዓ ይዞ ይሄን ማለት ሸሪዓ ፍርድ እያለ ቁርአና ሀዲስ ለፍርድ ተቀምጠው እያለ ማለት ነው ይሄን አልቀበልም ያለ ይህ ከፍራል። አንድ ሙናፊቅ ሰርቷል። ይሄንን በረሱል ቀይራቱ አንድ ይሁዲ ጋር ተጣሉ። ይሁዲ ጋር በመሬት ላይ ተጣሉት። ተጣልተው የኔ ነው የኔ ነው ያንኛው የሰው ንብረት የገፋው ሙስሊሙ ነበር ሙስሊም ላይ ተብየው ማለት ነው ሙናፊቅ ነው እሱ። ይሁዱ ምን አለ? ይሄን ነገር ይሁልና አለ ይፍረዱብና አለ። እሺ አለ። ኸላስ መሐመድ ነው የሚያየው ጉዳያችን የሚያየው መሐመድ ነው አለ ይሁዲው። አያችሁ የሁዲ ሆኖ የነብዩና አለይሂ ሰላቱ ሰላም ፍትህ hatta በራሳቸው ላይ እንኳን ቢሆን ፍትሁ ያላ ስለሆነ ማለት ነው ፍርድ ያላ ስለሆነ ምንም ዝምብል እንደማይው ያቃል ይሁዲ ጉዳያችን መሐመድ ጅ ሌላ ሳይብን ማለት ፍርዱ እሱ የፈረዱን ቀበላለሁ ያለ ይሁዲ
منافقو لا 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 على هدي محمد بن دار اي فرد لا لا كعب العاشر دنا ابوچو عالم سمي سنا بلون ميبل ادي بلون جمال دمو يعني مودو الزاكري وغود الرسول مشل سلمي قاننيو معناتنو اه فتي سلاللاچو يهوديانو سلمي معناتنو اني ما محمد نو امبي سلو تشك سيرو انت مسلم عندك دي محمد امبي انا ني يهودو يالفراوتن من دينا له نو ወደ ነብዩ አለይሂ ሰላም ተጎታው ተጎታው ተሄዱ እ? አዎ ረሱል አለይሂ ሰላቱ ሰላም ለማን ፈረዱ? ግራ ቀኙን አዩና ለይሁዲ ፈረዱለት እንደፈራው ፍተና ይሁዲ ስለሆነ ካፊር ስለሆነ ማለት ነው ለሙስሊም አላደንም ነብያችን አለይሂ ሰላቱ ሰላም ይችን ነበር ያቀርብ ያለኝ ስለዚህ ይያለ የሽሪዓውን ፍርድ ፈርቶ አልቀበለውም ብሎ ማለት ነው በፌደራል ዲቤት በምፍርድ ቤት ፈረው ያለ ምን ራስ ፍራጅ ላንድ ባብታችን ነው ይቻላል ሰላ ካለረስ ተወሩ ይታይ ፍራጅ ተብሎ ተቀምጦ ማለት ነው ዳኛ ተብሎ ተቀምጦ የመሐል ዳኛ ነው ይሄ ሰው የምን ይሆናል خرج من الاسلام وكفر بالله سبحانه وتعالى وبكل ما يلزم ايمانه به تقول لا لا ها نعم يا منافق تقول لا بنزيد فردو فردولت በኋላም ለእንትናል መጣ ለአቡበከር ጊዜ መጣ ይገባኛል መሐመድ በተካፈረልኝ ብሎ አቡበከር ማባረሩ ዑመር ላይ ነው መሰለኝ ተገደለው ዑመር እንዳንተ ያለ ባለጌ አንገሱ ነው እንጂ ፈረንጅ ያስፈልገው ለአንተ ፍርድ አይደለም ያንተ ፍርድ ይሄ ነው ብለው ገደሉት ይባላል አላህ አለ ምን ደግሞ ሻፍርድ ቤት አቆቁም አላለም እንዴ በሸሪዓ ፍርድ ቤት መፋረድ የፈለገ ይፋረድ በእኛ መፋረድ የፈለገ በራችን ክፍት ነው እኛ የህዝብ መንግስት ነን እንጂ የክርስቲያን የሙስሊም አይደለንም ስለዚህ ሙስሊሙ ሲመጣ እንቀበላለን ክርስቲያኑ ሲመጣ እንቀበላለን ግን በዛው በሃይማኖት የምፋረደው ሃይማኖት ይፈረደኛ ለሰው ይቻላል ነው መብሰቷል መብሰቷል እዛ ይደረም ፍርድ ያለብን አንዳንድ ሸሪዓ ፍርድ ቤት የማይተገብራቸው እስላማዊ ፍርዶች አሉ ለምሳሌ ሰረቀ ሰው ይቆረጥ የሚለውን መንግስት ያግዳቸዋል እንደዛ ያስቀምጣቸው ሸሪዓ ፍርድ ቤት ማለት የበላይ ሰለ ማለት የገዘው ጉዳይ መንግስት ፈቅዷል ምንም ችግር የለም አስፈራጁና ፈራጁ ተስማሙ ማለት ነው ሂዶ ሸሪዓ ፍርድ ቤት ለምሳሌ አንድ አንድ ወረጥ የሚለው ወርሰ ያለው አገር ልጅ ቢሆን ብላ ሄዳ ተቀበለ በሸሪዓ ፍርድ ቤት ለምን አንድ ሁለት ወር ሁለት እጁ ሰርክ ተብሎ እንዳይከሰስም እሷራት እንግዲህ አሁን አንተ ነህ ማለት ነው አንተና እሷ ናችሁ ማለት ነው የጉዳይ እምታምኑበትና እምታውት ማለት ነው ስለዚህ የገደለ ይገደል ለምሳሌ በሕገ መንግስቱ ክልክል ነው እድሜ ልክ እስራት ወይ አሁንማ እሷራት ትናንትና ወደ ያየሁት አንድ ሰው ዩሲፍ የሚባል ሰው ኢትዮጵያ ውስጥ ኦሮሚያ ክልል ውስጥ መሰለኝ ወራጊው ውስጥ ነው የስንት የቲሞች ሽቶ አባቱ የሞተ ታውቀታ ዩሲፍ እንዳባት እንዳባት ሆኖ ደጎኛ ሆኖ ማለት ነው ልጆቹን እየመጣ ይጠይቃል እኔ አባታችሁ ነኝ እኛም ነገር የሚፈልጋ አትናጥማችሁ ፍርድ እንዳያችሁ ማለት ነው አይብ ይገባችሁ ታዲያ ልጅ አደገች እና ምናም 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 አውጥታለች ደርሳለች ማለት ነው እና ቅፍ ያረጋይ ስማታል ለምንድን ነው እንደዚህ የምትስበይ ስለው አባት ልጅ ነው ስምም ይላታል እኔ እኮ አባትሽ ማለት ነው ይላታል አላ ኩል ያለ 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 ሌላ ነገር እንትናላትና ወደ ጓዳ ይዞ ገብቶ አበላሻት እህቶቿ ሲናገሩ እኛ ጓዳ ይዞ ሲገባ ወደዛ በቅስነ ለዛ ሆኖ እሷን ማናገራት እሷን የምናወራው ነገር ስላለ ዛ ሆኖ ብሎ ተቆጣ እና ህጓን ወሰደ ማለት አበላሻት ይሄንን በተደጋጋሚ 3 ቀን 4 ቀን አደረገው ከዛ በኋላ ማለት ነው ልጅቷ አረጋገዘች መጥቶ ጠይቃል ምንድነው ደው ነው ሁሉ ይሽትለው ምንሰራው ታሽኝ ነው ምንነቱ ያታወቀ በዳኒት አንጥቶ ይሄ ጥሩ ለማንም እንዳትናገሪ ከተናገር ሸርግሻለሁ ምናምን ብለሽ መሰራው ጥቶ ሳጃው የሽጉጥ ነገር ነው መሰለ መሰራው ጥቶ በኢትዮጵያ ፖሊስ ነው ያየሁት ማለት ነው ፖሊስ ፕሮግራም ያ ደጃ አስፈራይ በዚህ ግርጅሽ አሳርፍሻለሁ ብሎ ያንን እንድትጠጣ ስታት ያንን እንድውጥ ሰጣ መዳኒት ማለት እና ያንን ነገር ወስዳ በጣም ታማመች ሰው ወስስተኛው ቀን ነው በስንት ሆስፒታል አይደች ግን ካግን በላይ ሆኖ ሆናል ብሎ ጤና ጣቢያ በከፍተኛ ሆስፒታል ላካት እዛ የተረዳች እዛ ቢሮ ደግሞ ክፍል እንደገባይ ማለት ነው ይሁን ለማ
ካልሽ እንዲኩን ነው ካልሽ እገልሻለሁ ብሎ አስፈራራት። ሰው ሐኪም ቤት ጋር ሄዶ ወጥቶ ሄደ። አላ ኩል ያን ዶክተሮቹ ምን እንደሆነች ምን ምክንያት ምን ወለን ተናለው ታሪኳን ተናገረች። ታሪኩ ታ ተደረገ እንዳለስ ወጣች። ታቃላችሁ ስንት እንደተፈረደበት ስንት ይፈረድ ይመስላችኋል? 16 ዓመት ጽኑ እስራት ደፍሯል፣ አስረግዟል፣ ገድሏል በመልስ ይህ ሁሉ ወንጀል ተጠቅሞበት 16 ዓመት ጽኑ እስራት በታስራለበት ብሎ ፍርድ ቤት ፈረደ። አሁን እቺ ታቋናጊታለች። ይህ ተገድሎ መሰቀል ነበረበት ለመቀጣጫ ማለት ነው። በታያት ነበረበት 16 ዓመት ያለ ለቦዘን መንግስት ይቀልፈዋል ይቀልበዋል። ባለክሮ ይባልና ደግሞ 6 ዓመት ይላጥ ይሆናል ወይ ግማሽ ይላጣል ይወጣል። ግማሽ ተብሎ 8 ዓመት ታስሮ ይወጣል ማለት ነው። ግን ያረጋል ያካ ይፈልግ ያካ ትንደሪ ሳምጣም ይለዋል። በተለይ የማይገረፍ ማለት ነው። ይሄ አይገረፍም ማለት አይገረፍም። እንደዚህ አይነት ሰው ያው ሙስሊም ሲሆን ብቻ ነው ግርፋት ያለው እንጂ ማለት ነው። አላ ኩሊ ሃል እንደዚህ አይነቱ ፍርድ ቤት መርጦ ማለት ነው። ይሄን አሁን ሸሪዓ ፍርድ ቤት ይገደል የገደለ ይገደል ምን ይገደል ዝሙት ይሰራ ይገደል መብታቸው አይደለም። ያንን ሸሪዓ ፍርድ ቤቱ ራሱ የሚለው ወደ መንግስት ፍርድ ቤት ነው የሚያስተላልፍ። ይሄን ሰርተ ከሄድክ ማለት ነው ወይ ራሱ እንድትታሰር ያዛል። ያ ግዴታ ስለሆነ ግን ሸሪዓ ፍርድ ቤት መፍረድ የሚችለውን በሸሪዓ መሀከም የሚችል መፍረድ የሚችለውን ነገር ማለት ነው። አንተ እንደ ሙስሊም እዛ ታልፋል የሚል ባዲ ካፈረን ሙስሊም ይፈኝ ይፈረድልኝ መሸራ ማለት ያለበት አይን እዛ ለህድም ብሎ ፌደራል ፍርድ ቤት ነው ካለ ማለት ነው። ካለ አንተ እስላምን ለምንድን ነው ይባላል ይጠይቃል። ሙርተድ ነው ተብሎ ታከበታል ወለሞች አከበታል ማለት ነው። ስራው እስላም ስለሚዋጥ ማለት ነው። ግልጽ ነው አይደለም? አሁን ሴቶቻችን አብዛኛው ፍች ላይ ወደ ሸሪዓ ነው መለስ ይሄ ነገር ተጠይቆ ነበረ። ሴቶች ጉዳይ ማለት ነው። በሸሪዓ ፍርድ ቤት የተጋባ በሸሪዓ ፍርድ ቤት ይፋታ። በሸሪዓ ፍርድ ቤት ተጋብታ ግን ፌዴራል ፍርድ ቤት ሄዳ ነው አላግባብ የሚፈታትና እኩል ይገባታል ተብሎ ምን የሚሰጣት ምን አለ? እኛ የህዝብ መንግስት እንጂ የግለሰብ መንግስት አለ ሃይማኖት መንግስት አይደለም አለ። ለመጣልን በር እናንተ እዚህ ሳምብላ አስቀመጣችሁ ምናቡን አስቀመጣችሁ ሸሪዓ ፍርድ ቤት ብላችሁ እዚህ ግሉን እያላችሁ ነው አሉ። አዎ እኛ የህዝብ መንግስት ነና ለመጣ ሁሉ አሳግለ። እሷ ግን እዛ ከሄደች ለምን ሄድሽ ብለን አንጠይቃትም። እንደፈረደ ይፍረድላት ሰው ዲሬክሽን ነው ፍርድ ቤቱን አለ። ግን አለ እናንተ ምን አስጨነቃችሁ አላችሁ ይህን ጥያቄ ጠይቁትን አካል ማለት ነው። ከእስላም ህግ ውስጥ የተፋረደም ሆነ የተፋረደች ከፍሮ አላቱ የለም እንደ በሃይማኖታቸው አለ። ታዲያ እኛ ጋር ይመጣ የግድ ስለከፈረ ሴት ምን ተቁመን አስቆርቋቸው ሃይማኖት አይሆነኝም ብላ መጣች ወደኛ። ምን ስለሷ ጠይቁኛላችሁ አለ። ድሩ ያልነበረም መልሱ አደጋ ነው። ስለዚህ ሴቶቻችን በጋር ሴቶቻችን ምንድን ነው የምትሉ ኩፍር መሆኑን እንዲያውቁ ዘንድ መጀመሪያ እስላምን ማስተማር ይጠበቅብናል። እስላምን ልባቸው እንዲገባ ማስተማር ይጠበቃል። ተቀመጠ ሶስት ወር ተቀመጠ የእኩልነት መብት አለ ብሎ መንግስት ብሏታል። ሴት ደግሞ መበቀል ትፈልጋለች ባሏል መበቀል። አንድ ጓደኛችን ነበር ትልቅ ሰው ነው ፍርድ ቤት ነው ምስጋ ተጣልተው ማለት ነው። አሁን ከሳው ሄደ ዳኛ ሴት ናት አቶ ዑመር አለች እያለ አቤት ተጠርቶ ተከሶ ሄዶ ማለት ተከሰስክ ደግሞ የትም ፍርድ ቤት ሄዳለ ግዴታ ነው መንግስት ፍርድ ቤት ፌደራል ፍርድ ቤት ተከሰተ አንተ ሄደ እንዳከስ ነው እንጂ ተከሰስክ ተገደደ ምትሄደው አለዛ እስር ቤት መግባት ነው ግሮ መንግስት ማመጣት ሲል አሬና አይ ሴትዮዋን ይፈቷታል ወይስ እኔ እፈታለሁ አለች። ኧረ በቤቴ ያንቺ ራስሽን መታ ስርዓት ያዝ አለችኛል። አይ እኔ በስርዓት ነው። እሷ ግን መጀመሪያ እዚህ ትመጣ ለእኔ ሚስት አትሆንም እኔ እፈትቻታለሁ። እናንተም ያዛ ብትሉኝ ያሌዛት ሚስት ያለችም ከዛሬ ጀምሮ እኔ እፈትቻታለሁ። ግን አንቺ እኔ ሚስት መፍታታችም የባለች እንኳን መፍታታችም እንኳን እኔ ሚስት አንቺ ልፈቻ ማታ ነው። እሷ ግን እዚህ ስትመጣ ቀድም እናንተ ጋር ስትመጣ እኔ ሙስሊም ነኝ እሷ እስልምናዋን ለቃ ስለሆነ የመጣችው ለእኔ ሚስት አትሆንም ፈትቻታለሁ ይላል።
የፈለገችውን እኔ አካፍላታለሁ። የፈለገችው መካፈል ትችላለች። ምችል ሚስት ያልነበረች ብዙ ኖረላላለች። አነግር አብን ደኛ ትላሱ ማለት ነው። ሚስት ይዛ ብትር ምንችላለ አብን ያሉ እንደ አየች እያለ ወይ ሰውዬ ኃይለኛ ነው። ስለዚህ ይህን ሁላውን የጠቀስነውን ነገር ያደረገ ሰው እራሱ ከሳሽ ሆኖ እንዳይሄድ ነው። ከኢስላም ውጭ ሀታ ከኢስላም ውጭ ፍርድ በኢስላም ውጭ ባለ ፍርድ ቤት መፈረድ ምንም ችግር አያመጣም። ይበቃል ካለም ያው ነው። ባይሄድ እንኳ እሱ ማለት ነው ባይሄድ እንኳ ይበቃል ያለ በባህል ዳኝነት መዳኘት ይበቃል ያለም እንደዛው ነው። ያ ባህሉ እስላም ጋር የሚጋጭ ከሆነ ማለት ነው። መብለጡ ሸሪዓ ይበልጣል፣ አደት ግን ይደመጥጣል ይላሉ አንዳንድ ሰዎች አሉ። ጂም ወይም ሶስተኛ አዩን ኪረ ሒለል ሙባሓት ዛሂረቲ ሙጅመዕ ዓላ ሒልሃ እንደ በቃ እንደለበት ሸሪዓ ዑለማዎች ምን ህግ እንደሌለበት የተናገሩትን ነገር ያንን ደግሞ ሐራም ነው ያደረገ ማለት ነው። ትናንትና ተናግሬ ያለሁ አንድ ሰውዬም የፍርምባ ስጋ እንዳትበላ ብሎ መከረ ብያቸዋል። አለ ምን ሐራም ነው እኮ ቀልብ ያደርቃል ታለ ሐራም ነው ማለት ነው። አያችሁ አደራ ነሲሃ ካሳ ብሎ ለአንተ ልዩ ምክር ብሎ የመከረ ማለት ነው። አዎ ተበጊቱ ውስጥ ጉበት ጣንፊ ሐራም ነው። ጣንፊ አይበላም ትላላችሁ አይደል? እናንተ ሸውበት ጣንፊ በልተህ ታውቃለህ? ጣንፊ ላይ ድንበት ጣንፊያ ግን ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ደማን ታሉት በኋላ ጉበትና አጥያ ምንድን ነው አልክዱ ወጥያል ነው ያሉት። ጣንፊያ ሐላል ነው። ያን ሐራም ነው ያደረገው በሐዲስ ሐራም ነው ይታለ እንኳን እዚህ ነው ሐራም ነው ያለው። ሐራም ሙባህ ነው። ለምሳሌ መብላት መጠጣት ሙባህ ነው ዋጅብ ነው። ላራበው ሰው መብላት ሙባህ ነው። አንተ መብላት ሐራም ነው። በአንተ ላይ መብላት የለብህም ሐራም ሰው ማለት ነው። ወይም በእኔ ላይ ሐራም ነው መብላት ካለ ተቃውመሃል ነው የሚባለው። መብላት ሙባህ ነው፣ ግን እንደ ወሳኢሉ ወደ መንዱብነት ይደርሳል፣ ወደ ጃጅ ይደርስ ይችላል። ሰው የመ መብላት ግዳጅ ይሆንበታል ማለት ዋጅ ይሆንበታል። ሙባህ ተራ ነገር ከአይ የጅሃደ ሂድ ለአክል ልሁሚ በሂድ ልአና የበግ ስጋ ሐራም ነው ካለ የበሬ ስጋ ሐራም ነው ካለ የግመል ስጋ ሐራም ነው ካለ አው ዩንኪረ ሒለ ተዓዱድ ዘውጃት አራት ማግባት ሁለት ማግባት ሐራም ታለ አይቺው አይ ሚሉ ነው አለ ዛሬ እኔ ይሄን እንዳለው ህግ አልቀበለውም ይላል። ስማራ ሴቶቻችን ይሻላሉ። ሴቶቻችን አልፈልግም እኛ የሸሪዓውን አንቃወም፣ ግን አልፈልግም እንዲገባብኝ ነው የምትለው። አልፈልግም ማለት ነው መብቷ ነው መቅናት መብቷ ነው። ግን እኔ አይቻልም ሳይሉ እንደማይቀር ነው ሴቶቹ አሉ። ወንድ ነው የሚለው ለሴት ጠበቃ ነኝ የሚለው ሐቁን አይችልም። እኔን አስተዳድራለሁ በደንብ ነው የምትለው። በደንብ እኔን አስተዳድራለሁ መጀመሪያ ሌላ ሴት የምትመኘው ነው የምትለው። አዎ ሴቶቹ እንደው እኔ እንደው አይቻቸዋለሁ። ሴቶቹ ጥንቁቅ ናቸው። ያ ወንዱ ነው እንደዚህ ቡርቡር የሚለው እንጂ ማለት ነው። ሴቶቹ ተጠንቀው ነው የሚናገሩ። ሸሪዓ ስራት ሸሪዓ ቢለው መብቴ ነው አለመፈለግ፣ እንዲገባብኝ አልፈልግም። የለኝም መብት መብት አለሽ። መቅናት መብቷ ነው። አሁን ኪረ ተዓዱደ ዘውጃቲ አው ሒለ አክል ኩብዝ ሙባህ ነገር አላህ ሐራም ያደረገው ነገር ሐራም ማለት እኮ ካላህ ጋር ተጓዳኝ ህግ አለው ማለት ነው። የሰውዬ ተጓዳኝ ህግ አለው ማለት ነው። ዳል ወይም አራተኛው አዩንኪረ ውጁበ ዋጅቢ ሚነል ዋጅባቲ ሶላት ዋጅብ አይደለም ያለ ጾም ዋጅብ አይደለም ለምሳሌ አለ አልሙጅመዕ ዓለይሃ ኢጅማዕን ቀጥዕየን ምንም ኺላፍ ታይኖርበት ተደርጎ ዋጅብነቱ የተረጋገጠን ነገር ዋጅብ አይደለም ያለ ኺላፍ ያለበት ነገር አለ። ለምሳሌ ከአዩንኪረ ውጁበ ሩኪ ሚን አርካን ልእስላም አምስቱ የእስልምና ሩክኖች አሉ። ከነዚ መካከል ዋጅብ አይደለም ወይም ዋጅብ አይደለም ወይም ሶላት ዋጅብ አይደለም ወይም ሸሃደትን ማድረግ ወደ እስልምና ለመግባት ይህ ግዳጅ አይደለም ዋጅብ አይደለም አላለ ከላስ እስልምና ናምኝበታል ብሎ ገባ ማለቱ ምን ያስፈልጋል ካለ ላላላላ ይህማ ችግር አለ ይባላል ማለት ነው። ግን አላሰለምኩ ይ እንደዚሁም አዊም ኪራ አስለ ውጁብ ልጅሃድ ጅሃድ የሚባል ነገር በኢስላም
መደገጉን አላምንበትም አለ። ግዳጅ አይደለም ይሄ። ደም የጠማቸውና ጀግና ለመባል የፈለጉ ሰዎች ወራሪዎች እየሄዱ ይዋግሉ ይሞታሉ እንጂ እኔ እስልምና ይህን ጃድ ህግ አድርጎት አስቀምጣል ዋጅብ ነው ብዬ አምንበትም ማለት ሰው ይለው። ምሳሌ አሁን ነህ ያድል ሙንከር አንተ ለራስ ስራ እንጂ ደግሞ ዋጅብ አይደለም ይሄ። እንደው መለፍለፍ የሚያምራቸው ሰዎች ናቸው እንጂ ሄደው የሚጠሩ ይጠሩ መብታቸው ነው። ግን አንተን ዋጅብ አይሆንብኝም። አሊም አይደለም እንደ አዎ እውቀት አለኝ ግን ስ አይወጅብኝም እኔ ምን ስለ ይሄ በስላም የሌለማ በፈለግ ይሄ ተፈለገ ያስተምር ተፈለገ ያስተምር እንጂ እንዲህ ያለ ዋጅብ እንትን አይመለከተኝም። ያለ ሰውዬ ከዙ ከኩፍር ውስጥ ገብቷል ማለት ነው። ከስላም ከሚወጣው ውስጥ ወይም አምስተኛ አዩን ኪረ ሱንየተ ሱነት ሱንየተ ሱነት ይናደረግ እኔ ፈርድ ፈርዷን ብቻ ነው እንጂ የምሰግደው ቀብልያ በእያ ያላችሁ ሰውን አታድክ ማለት አላምንበትም እኔ። ሁለት ረካ ተፈጅር በፊት ተዙር በፊት አራት ረካ ተዙር በኋላ ሁለት ረካ እያላችሁ አለ። ይህ እናንተ ያመጣችሁ ነው አለ። ኢስላም ይሄን አላለም ማለት እሺ። ቁርአን ላይ ሁለት ረካ በፊትና በኋላ ስገድ የሚለኝ አንጣልኝ ይላል ከቶ አረኛ ቁርአን ላይ አላለም። ሱና ነው ያለው ሱና ነው ተማላምንበትም። ይህን መውጡ የሆነ ሀዲስ እያልክ ዝም ብለህ እያጠረንኩ ነው ታቆቆን መውጡ እንትና አይ ዶይፍ የሆነ ነገር እያመጣህ ነው የምታስተምረው ሊል ይችላል። አሁን ነዋፊል ልጅመይ አሊሃ ሌሊት ሶላት ለምሳሌ አዱሃ ሶላትን ካደረሰው ደብስ አይደለም ካለ ማለት ነው። አልሙጅመይ አለይሃ እጅማዕን ቀጥየን ከአዩን ኪረሱነን ረዋቲብ ለምሳሌ 12 ረካ በቀን የሰገደ አላህ ስብሃነ ተዓላ በጀነ ቤት ይገነበለት አልሱና ሶላት ብሏል። ከነዛ መካከል አንዷን ማልቀበላት ማለት እንደ የፈጅሮ እንኳን አለ እንደ ሁለት ረካ ብቻ ስለሆነች ለዛች ማባዣ እንደቶ ላይ መጠገኛ አንድ አረብ ያለኝ ልንገራቸው። አንድ ሀብታም ሱረቱ ሰጅዳ የሚቀራው አለኝ። ተከራከሩና ከሆነ ሰው ጋር ወደ እኔ መጣ ጉዳዩ ማዝኑ ጋር ተከራክረው ማለት ነው። ለምን ሱረቱ ሰጅዳ ለምን አይቀራም ብሎ ማለት ጊዜ መከራከር አለበት ብሎ ተከራከረ። ሀብታም ምን ችግር አለ ባይቀራ አልገባህም አለ። እንዴት አልገባኝም አልኩት። ይህ እኮ የፈጅር ሶላት አለ የፈጅር ሶላት ሁለት ረካ ስለሆነች አለ ያንን መጠገኛ ነው አለ። እዛ ሰጀደት ትለዋ ስለምትደረግ አለ ቢያንስ እንኳ እንደ መግሪብ ትመሳሰላለች። ለዛ ማሙያ ነው አለ ያደረጋት ረሱላ ላ ስላም ሁልጊዜ ስግደት ስጅደት ስጅዳ የሚገቡት እና ስጅደ የሚወርዱት ያቺ ለወደሎ ማሟያ ነው አለኝ። አረ ስትደነገግ እሷ ሁለት ነው የደነገገችው። አስሉ እኮ ዝሁር ሁለት ሁለት ነበር በኋላ ነ ተጨምሮ አልኩት። አስሉ ሶላት ሁለት ረካ ነው አይደለም አልገባም ኪታብ ያለ አራም አንተ ሙፍቲዎች ጠቀኝ እኔ አቋል ፍያ እና የዚህ አይነት አባባል አለ እንዴ የፍጅር ሶላት እንኳን ለማለት አይመቸኝም አላምንበትም አለ ሰውየው። አሁን ኪረስቲ እስቲህባበ ሲያም ተጠወ ሰኞና ሐሙስን አያምል ቢድ መጾም ለምሳሌ አረፋ ላይ አሽራን ጾም መጾም እኔን አላምንበትም አለ። ሱና አይደለም አለ። አው ሐጅ ተጠወ ወይም ታንዲ ጊዜ በላይ ሐጅ ማድረግ አልቀበለውም አለ። አንድ ጊዜ ደግሞ ታጅ ጀምድ ነው የምታለፉ ሰውን ስራ ፍት ለማድረግ ነው እንደጨረሳቸው አለ። አልቀበለም አረ የነብዩ ሱና ነው አለይሂ ሰላም ይሄ ተናግረዋል አለ ይላል ተጠቋ ብለዋል አልቀበለውም ይሄን አለ ከፍርሃት። አሁን ሰደቀ ተጠውዒ ወይም ተዛ ውጭ ደግሞ ሰደቃ አድርሰናል ዘካ ኮነ የሰጠው አንተ ታዲያ ዘካ ሰደቃ ምን እንደዘነ አላውቅም። ዘካ ነው ዋጅብ ሆነብኝ አለሻ ሱና ነው አጅር ታገኛለህ አላምንበትም። ፂምን ይጠቅሳታል ብዬ ነበር ፂምን አልጠቀሳትም። ፂም ማሳደግ ድንከር ያደረገ ልብስ ማሳጠር ድንከር ያደረገ አላለም። ለምንድን እነዚህ ዋጅቦች ስለሆኑ ነው። ሱና ነው እያወራለሁ ዋጅቦች ስለሆኑ ነው። ስለዚህ ይከፍራል ከእስልምና ይወጣል። እነዚህ ነገሮች ያደረገ ከእስልምና ይወጣል ነው የሚለው እዛው ላይ ያለ ጥያቄ አሁን ሲም በማሳደግ ጉዳይ ላይ አሁን እየተናገርኩ ነው። ሲማችን ያላሳደጉን ሰዎች አሁን ምንላቸው ዋጅ
መስማታችን በራሱ ማወቁ ማለት ነው። እስላም እስላም ያስተምራል በትምህርት ሰው ለቋጫ ዱዳቁጣ። ስለዚህ ሐቁ ሐቁ ነው። ለምን ትናንትና ተናግሬዋለሁ። ከትናንትና እሱ ትምህርት ላይ 124000 ወይ 124000 ነብይ ሁሉ ተገዷል ጽሙን እንዲያሳድግ። እንደው ለዚህ ሙአጅብነት ሌላ ሐዲሶችን ባንጠቅስ ማለት ነው ኻሊፉል ወይ ወልመጁስ አይሁዳዎችና መጁስ ሳምላኪዎችን እሳቸው መመሳሰል የለባቸውም፣ እሳቸውን መክለፍ አለባቸው። በእሳቸው ተቃራኒ እሳቸው ጺማቸውን ስለምላቸው እሳቸውን መስላቸው መታየት የለባቸውም ብለው ነቢዩ አለይሂ ሰላቱ ወሰላም በፊ ሀጀር መን ተሸበሀ ቢቀውሚን አሉ ፈሁወ ሚንሁም። በካፊር ባነጋገሩ፣ ባካሄዱ፣ በጸጉሩ አቆራረጥ፣ በጺሙ መላጨት፣ በቅድሞ ይህን አንከፍሮ በመሄድ በማንኛውም ባበላሉ ስለምትባሉ ነቢ ስላ ስላስላ በአላህ ጥላት የደነቅሰው ጅቡ ነው። ካፊርን የወደደ ማለት ነው። እሳቸው መሳሰላቸው ያ በክብር ያያቸው ሊመሳሰላቸው ሙተሂን ካፊር ወደ ሙስሊም ቦታ መጥቶ ከእሳቸው ጋር ከሙስሊም ጋር መቀስቀስ፣ ሙስሊም ግን ወደ ካፊሮች ሄዶ ከካፊር ጋር መቀስቀስ ገር ነው። ለምን ምርጫው ነው። አዝ ቁርአን እያለለት ግልጽ ሱና እያለለት ያን አልከተለም ያለ። ስለዚህ አደጋ ነውና ጺማችን ያላሰደግን ነፍስያችንን ማሸነፍ ይጠበቅብናል። ጌጥ ነው እኮ ያ ጀማ ወንድ ወንድ የወንድ ምልክቱ መለያው ጺም ነው። አሁን እንደ አንዲት ልጃገረድ አምጥቼ እንደ አንተ እጫብልህ ግን ምንም ጡት የለባትም እንደ ምን ባሉ ናት ምንድነች ወንድ ሴት ያመጣል ያለ ምትለው ሴት ጡት ከለላት ስብሃናላ ወንድ ጺም ከለለው ወንድ ሴት ተመከል ዘየነ ሪጃለ ቢሊሃ ሴት እኮ ናት። ሴቶች ደግሞ አንዳንዱ ሚስቱ እያስቸገረች ላላላላ ሚስት አታስቸግርም ውሸት ነው ለእንትን ነው እንጂ ማለት ነው። ሚስት መቼም ሙልጭ አድርገህ ተላይተህ ነው አምሮብኛ ነው ስትላት ሀሪፍ ሆነሃል በጣም ጉንጭህም ጢም ማለት ርሃለች። አንተ ማስከፋት ስለማፈልግ ነው። አለዛ ጺም ያላቸው ሰዎች ሚስቶቻቸውን ያውቋቸዋል። እንዴት ጺሙ ላይ ያላቸው እንትን እንደው ግን ከትተኛ ጀምሮ ደ ጺም እንደታሸ ነው ጺም እንደታሸ ነው በጉንጫም ከብለለለ ትልበታለች። እናታችን አይሻ ወጣቷ የፍቅር ጣዕም በደንብ የምታውቀው ወንዶችን በጺም ያስዋበ ጌታ ምስጋና ይገባዋለች። ከፍ ከፍ ያለ ጌታ ልቅና ይገባዋለች። ሴቶች እንደማለች በምን ያስዋባቸው አለች በሂጃብ አለች በሂጃብ። ስለዚህ አንዳንዱ ትራማኛል ማ የግብጽ መንገድ አሁን የግብጽ መንግስት ነው ጥምን ድርቅ ብሎ አንላጭም ብትገለኝ ይሻለኛል ጽም አላላጭኝ ማለት ነው። ፍቃድ ተሰጥቷቸዋል። ሰላማዊ ሰው ነው ምንም ችግር የለበትም ብሎ ስለሰ አሉ። ከዚህ አሁን ይሄዳሉ ጽማቸውን ታይላጭ የሚለው የሚወጡ አሉ። አንድ አብዱረህማን የሚባል ልጅ ያለ መስሪ ነው እዚህ ተወልዶ ያደገ ትንሽ ጽም አለችው ወጣን ነው እና ድንበር ላይ እዛ ግብጽ ስገባ ያዞናል ይችን ጽም ላይ ተነው እንጂ አታርፍ ማገባ ማለኛል አሁን ወላሂ አልኩታለ የጽማን ጉዳይ አልኩታለ። እኔ ለግብጽ መንግስት ፍራቻና ውዴታ ብዬ ስላሳደግኳት ይህችን አትነካት ብላጫለሁ በደርቋኛ ወላሂ አትራጨኝ ይህን መቁረጥ ትችላለህ አልኩታል። ይህችን ግን አነካትም አልኩት። ይህችን እንዳያስኳት እኔ ሞታል አልኩታል። ይህችን እነካለሁ ታልክ ሌላ ነገር ይከሰታል አልኩታል። ዋናው ግን አዲስ ወጣ ሰተታት ላይ ትገኛል ይችላል ስብሃናላ እና ሚስት ያስቸግራ የስራ ቦታ አዎ፣ አንዳንድ የስራ ቦታዎች አሉ የሚያስቸግረ ግን እዛው ጺም መላጨትን ሽርጥ የሚያደርጉት ሰዎች ውስጥ ካምፓኒ ውስጥ ማለት ነው። ጺማቸው እዚህ የደረሰ ደግሞ ሰዎች አሉ። ሙሀሲቦች ሙዲሮች ነው ማለት ነው አለ። ለምን ይፈልጋሉ ከዛ እና ጥንካሬም ካላቸው ማለት ነው። አዎ ጺም ላይ ድርድር የለም። መጀመሪያ ገና ሶላት ላይ ድርድር የለም ካልክ ማለት ነው። አውሮፓ ራሱ አሜሪካ ውስጥ ሄደ ማለት ነው። እኔ ጠየኩኝ እንዴት እንደሚኖሩ ማለት ነው። የሶላት ጉዳይ ብዙዎች አሁን ሶላት አይሰግዱም። የኢትዮጵያ ሙስሊሞች በተለይ እዚህ ያሉ ማለት ነው። ለምን ስትላቸው ስራችን በሰከንድ በደቂቃ ስለሚታሰብ አይፈቅዱልንም ለሶላት ይላሉ። መጀመሪያ ስትቀጠር አለኝ አንድ ከዚያ የመጣ ሰው ከተስማማ ምን ችግር የለም ማለት ኦቨርታይም ሌላ ሰዓት
ዝማሬ አሰሩኝ እንጂ ለሶላት ማባከረውን ሰዓት ሶላቴን እሰግዳለሁ በሰዓቱ። ግን ሲቀጥል ሶላት አለ በቀን 5 ጊዜ ግደስብኝ የተነሰ ያ ሰውዬ እዛ ካፓሪ ላይ በጣም የተከበረ ሰው ነው ሃይማኖቱ ስለሚወድ ተብሎ እና ሙድሩ ራሱ ማለት ነው አሰሪው ማለት ነው። እኔ እንኳን ቢዚ ሁኔ ሶላቱን ዘንጋ ስለው አለ የሶላት ሰዓት ደርሷል ብሎ የሚያስታውሰኝ ያ ካፊሩ ነው አለ። አረ ሰዓት እኮ ደርሷል ዛሬ ትተው ነው እንዴ ሰዓትን አላየህ ብለኝ ይለኛል አለ። መጀመሪያ አቋም ብቻ አንተና የሚለያየ ጽሜም ደግሞ ይቺ ጽሜ እኔ ሙስሊም ስለሆንኩ ማሳደግ ስላለብኝ አሳጋሉ ከታት ለምን እዛው ፋብሪካ ውስጥ አሰራም ለምን እቃ ቆጣሪ አትሆን ባይሆን በንትን እንትን በሌላል እዛ ትስራ ሸብብና ይሄን ሰረው ሊል ይችላል ጸጉር እንዳይረግፍት ማለት ነው። አንተ ድካብትሆንክ ማለት ነው በቀላሉ ስምንት ላይ ስራ ሽለብልጭ እንደና ዛሬ ና ብዙ ግን አይነ ብዙ ካባ እንደ ሙስሊም ሀገር ጭራሽ አይረፍ አገራችንም አይረፍም። ግን በርጎ የሚሰሩ ደግሞ ጠቦች ሰው ታገኛለህ። አቋም ነዋ ገና ታትባል እኮ አንተ ግን ፕሮቶኮል ለመጠበቅ ብለህ ማለት ነው የእንትን የፉንዱቅ ስላለ ከተባለ ማለት ነው ልብሱ ለማብሰ ተኳኩሶ ሲሞለጫ ቶ የሚሄደው መጀመሪያ ገና ሲቀጠር ለምንድን አይ የበርጎ ብዙ ሰው ስለሚያስተናግዱ በርጎዎች ጺም ያለው ሰው እንትን አያሉም አስተናጋጅ አያደርጉም ወላሂ ያደርጉሃል። ብልሃት በድን እዚ ኑረክ ክል ኑረክ ተማመን አላህን አንተ ተፈራለህ ቁራጣ ለምንህ ይሄ አንተ አቆም። ስለዚህ ነፍስያችንን ልናሸነፍ ይገባል ነው ሰው ታተረታ አንዳንዱ 45 ሲሞላኝ ያሳድጋል አንዱ ሲገባስ ይገባል ብላ አምስታን አሰላሁ ዐለይሂ ወሰለም ማዩሲካ ፊ ዲኒ ዱንያ ኢላ ጆሪ